بروميا منفس يتقربابر كتيا ليدرك يكزابير سواج هونو آمان أرومو لجوت ليكتجن ستن لمتا ألا كابيتا بانكي سماوطا يزنو منفس أين أتو يا يال كابيتا بانكي سأولمين يهاما منفس هل ينبسا قلائي منفس اركير الناك الدسنان كازو كاكزابير سواج غارا في اللفيت أقلان እግዚአብሔር በነቢያቶች በኩል ለሀገራችን ብሎም ለመሪዎቻችን የትንቢትን ቃል ሲናገር ደጋግመን እንሰማለን የተነገሩትን ቢቶችም ሲፈጸሙ ባይናችን እየተመለከተን ነው ለምድሪቱ በተደጋጋሚ መልእክትን ከመያመጡ ነቢያቶች መካከል አንዱ የሆነው ነብይ ጌታውን አባተ ኦሮሚያ ላይ ከባድ ስደት እንዳለ ተናግሯል ሙሉ ትንቢታዊ መልእክቱን አድምጡት መርዶክዮስ ምን አረጋግላ ማግናጨር አድርጎ ሲጸልይ عند كبارو الجابر منفس بولاري هو لكن انت الجابر منفس متو بمنفسو دميا نغاكراچو بمنفس تمولا اي سيم تايم وداو دغمو نغوسو نغستيتو نو ميلات طرات تيو ايات يلا يا ما كنا تر قربوبات بقى بمنفسو صار الجابر من يسمل من يسمو نو سرق لي يسمو امين ارحامي دكس لي يسمو من يصابو ربيابي يتغير امين يورقون زنك بتيو اياتنا طرات يورقون زم ستاتنا ودي عمري درقانا كبشاو سفنتو السما نيلانيان اني ايا وكرانيان ببتبنجس جمرو كاكاترم كاكاتمام بسو مجدلوست يامينا قيا قيتا وروميا منفس يتقربابرا كتيا لدرق يكزابير سواج هونو آمان ورومو لجوت لكتن ستن لمتا عال كزابير قنت عالقا قبارلو اصدا عدونو نام امين አንደኛውን ሰብራን አሜን በዚህ በካከለ አልፋን ያለ ከበርከቶስ የመጣ ጌታ አሜን የምስራች ያሰማው ጌታ አሜን አሰን ዘንጉል ተበደ ጌታ ዛሬኛል ጃቢር አሜን ከቤተ መንግስት ማውጣ አሜን የዘንዶ መንፈስ አሜን አይናቹ ያያል አሜን ከዚህ ግራት ኦሮሞ ልጆች አይታረዱ ንገራቸው ንቁ በላቸው በማንኛውም አይነት የጦርነት መንፈስ የሚጠቃቸው ሰዎች ጋር እንዳይገቡ እንዳይመረመሩ አደራ ይላል እግዚአብሔር መንፈስ አደራ ይላችኋል እኔ እጠብቃችኋል ይላል ስደግን አስነሳለሁ ስደቱ ላይ ጣልቃ ገባለሁ አሜን እግዚአብሔር ጣልቃ አሜን ማን ነው ያስቴርን ንጉስን ማግባትና መርዶክዮስን መገደል የሚፈልገው ሃማ አት ሴም ታይም ቤተ መቅደሱ ጎዳና ላይ ተገናኝናል አሜን ማ ሃማ ነግራችኋል ዛሬ እግዚአብሔር እንደ ከቤተ መንግስት አልመኛ የሃማ መንፈስ ያለ የነብሰ ገዳይ መንፈስ እርቄርና ቅድስናን ካዙ ከእግዚአብሔር ሰዎች ጋራ ፍለፊት አግላኛቸው ፍለፊት አሜን አይከለክሉ አይከለክሉ እኔ ጣልቃ ገባለሁ አሜን አርያም የሚሆነው አለ እኔ ኢየሱስ ክርስቶስ ፍልሚያ ከዘንዶ ጋራ ከቤተ መንግስት በቅርብ ቀን አደርጋለሁ ፍጥማለሁ አጥፋለሁ ከኔ ጋር ነው ውጊያው ናቸዋል ከኔ ጋር ነው ውጊያው በሶት ያዙ ሚኒስትሮች በሶት ያዙ ገዥዎች በሶት ያዙ ጌታዎች በሶት ያዙ ለጋዶች በሶት ያዙ አሰማሪ ሙራሮች እግዚአብሔር ይገኛል እየኮለኮልኩኝ ከቦታው አስወጣ አሜን አሜን ወጋው ከኔ ጋር ነው ወጋው ከክርስቶስ ጋር ዘያ ታስ ዘያ ትጨነቅ መርዶክዮስን ፈረስን አዘጋጅ ቀለበት በጁላ አርግ ከማድራው ጥጪ ባጀባባይ የመርዶክዮስ አምላክ ተብሎ እንዳዘፈኩኝና እንዳዘመርኩኝ ኢትዮጵያ ውስጥ የኢየሱስ ክርስቶስ አምላክ አሁን መጣ ብሎ በቤተ መንግስት ታወጀ በመንግስት ዘመን ታወጀ በመላው ዓለም ታወጀ እግዚአብሔር ያከብረው ዘንድ ለሚወደው ሰው እንዲደረግለታል ብሎ አዋጅ አሜን ባጀባባይ ፈረስቱ አሜን ፍጠን እንደተናገርከው ልብሱንና ፈረሱን ውሰድ በንጉሱም በር በሚቀመጠውም አይሁድ ለመርዶክዮስ እንዲህ አድርግለት ከተናገርከውም ሁሉ ምንም አይቀርም አለው ሃማም ልብሱንና ፈረሱን ወሰደ መርዶክዮስንም አለበት እንዲገርማችሁ ነው ካሁን በኋላ ኢትዮጵያ ውስጥ ያለ የሃማ መንፈስ ኢትዮጵያ ውስጥ ያለ የገዳይ መንፈስ አሜን ኢትዮጵያ ውስጥ ያለ የሰቃይ መንፈስ አሜን ከቤተ መንግስት እስከ መንደር ድረስ አሜን እግዚአብሔር ይቀበል አሜን ለእኛ ላመነው ለክርስቶስ ኢየሱስ አነገርጋችኋል ለሚያጣሉ ለሚያጠረብሩ ክፋት ተንኮል ጥፋትን ለሚያረጉ አማኞች አይደለም በእውነት ለሚሄዱ በእውነት ለሚራመዱ ለእግዚአብሔር ሰዎች በእውነት ለሚናገሩ ነቢያት በገንዘብ በትራየ ቁሳቁስ በትራየ
إنه يكبر يزن إسرائيل المسرة لا تشوف سايحون بونات بمكرابة تكبر وتنكس على من نقر منفسي لذت أمو منفسي لم يكربو منفسي لقباتشو لنقر قواتشو إيتوبيا يورسالو تكت كزيرو نقر لليك أومي لا تشوف كيتا تكت كزيرو كذاب ولكن لتوتشينا ونمو تشيف أمين جابين كزيرين يعني يسو أمين حمان بعد جمابة يشوفو أمين أمين ኢትዮጵያን እቀርጻታለሁ በመጽሐፍ ቅዱስ ላይ ያስቀመጥኳት ኢትዮጵያን አመጣታለሁ አሜን የሰው ኢትዮጵያ ትቀራለች የሰው ኢትዮጵያ ትቀራለች የዘር ኢትዮጵያ ትቀራለች አሜን የመጽሐፍ ቅዱስ ኢትዮጵያ ትመጣለች አሜን ይሄን አደርጋለሁ አሜን ሃሌሉያ በዓለማችን አሁን ላይ የብዙዎችን ቀልብ ስቦ የሚገኘው የአሜሪካ ምርጫ ብዙ መላምቶች እየተደረጉበት ነው ትራምፕ ወይስ ካማላ ሃሪስ ምርጫውን ያሸንፋሉ የሚለው ነገር ብዙ ሰዎች እየጠበቁት ያሉት ነገር ነው ይህ የዘንድሮ ምርጫ መንፈሳዊ ውጊያም እንዳለበት አንዳንድ ምሁራን ሲናገሩ ተደምጧል በዚህ ጉዳይ ላይ ፓስተር አለማየሁ ነሙ የሰጡትን ማብራሪያ እንድታደምጡ ጋበዝናችሁ የአሜሪካ ምርጫ ለተለት እንግዲህ ሁሉም የአሜሪካ ምርጫ እንደሌላው ሀገር ምርጫ አይደለም ይተበካል ዓለም ላይ ይተበካል ምክንያቱም የዓለምን ኢኮኖሚን እና የፖለቲካ ስርዓቱን በዋናነት እየዘወረች መዘውሩ ምዛው ጋር ስለሆነ ያለው ዓለም ሁሉ አሰፍስፎ ይተበካል ግን ዘንድሮ ከሌላው ጊዜ የተለየው ነገር ምንድነው የአሜሪካ የምርጫ ስርዓት መንፈሳዊና መንፈሳዊ ያልሆነ እና መንፈሳዊ ሆነና መንፈሳዊ ያልሆነ ከፖለቲካ ስልጣን ባሻገር መንፈሳዊ ይዘት ያለው መሆኑን በግልጽ ያሳየነ ያለ ለምሳሌ ተመልክተ ከሆነ በቀደም ለት ትራምፕ ባደረገበት የምርጫ ዘመቻ ላይ ሙሉ ህዝቡ መዝሙር ነበር ይዘምር የነበረው እዛ ጋር ደግሞ ስትመለከት ስለ ኢየሱስ ስለ እግዚአብሔር አይነሳም በመንፈስ ዓለም የሚነዱ ዘፋኞች ተጋብዘው ዳንኪራ አይነት ቅስቀሳ ሲያደርጉ ነው የምናየው ሌላው ከፍተኛ ልዩነታቸው ላሳይ እግዚአብሔር የፈጠረውን ፍጡር ወንድና ሴት አድርጎ የፈጠረውን ፍጡር ወንድና ሴት እንጂ ጀንደር ኢሹ ላይ እሱን ሙሉ ለሙሉ ነው ማነሳው አለ ውርጃ አፕሮሽን አልፈቅድም አለ በሴት ማህፀን ያለውን አካል አድርጎ የፈጠረውን የማስወረድ መፍቴ ላትም ነፃነት አለው ልጁ መንፈሳዊ ነው ያልኩበት ምክንያት ጀስ በሄዱበት ቦታ ሁሉ ትራምፕ እና የትራምፕ ምክትል ስለ ክርስቶስ ስለ እግዚአብሔር ልዕልና አሜሪካ በእግዚአብሔር ኃይል የበላይ እንደምትሆን ይሄ ምንድነው ብለን ስንመለከት ባክ ቱ ኦሪጂን ይያሉ ጅማሪያቸው እነሱ እግዚአብሔር ነው እዚህ ያደረሳቸውም እግዚአብሔር ነው አባቶቻቸው እኔ ማንተ ምናውቃቸው በዓለም ላይ ታዋቂ ሰባኪዎች ታላላቅ የእግዚአብሔር መጽሐፍት የእግዚአብሔር በእግዚአብሔር ቃል የተመሩ መንፈሳዊ መጽሐፍቶች የተጻፉባቸው የመጽሐፍ ቅዱስ ህትመቶች በሰፊው የሚታተምባት ሀገር ነች ስለዚህ አሁን በግልጽ ሰዶምን አውግዘዋል በግልጽ ይሄ ሌዝቢያንን አውግዘዋል ሌላው ትልቁ ልዩነታቸው በሀገር ውስጥ ያለው ነው የሥራ ጥጥረት መቀነስ እንደሚፈልጉ ትራምፕ እና ድህነት ማስወገድ እንደሚፈልጉ የህዝቡን የኑሮ ውድነት መቀነስ እንደሚፈልጉ የህዝቡን ኑሮ ማሻሻል እንደሚፈልጉ እንመለከታለን በዛኛው ጽንፍ ደግሞ ሄደ ስትመለከት ትራምፕን እንደ ፋሽስት የመመልከት የሰው መብት እንደማያከብሩ የመመልከት ይሄ ምንድነው የሚያመለክተው ብለ ስንመለከት የመንፈስ ዓለም ጦርነት እንደሆነ በግልጽ ጦር ነው የወጣው ነው ትናንትናና ተትናንት ወዲያ ሲኤንኤን ላይ ከታተል ነበር ፈጾ ከሚናገሩት ነገር ገብቷል የአጋንንት ከዛች ሴት ጀርባ የአጋንንት አሰራር እንዳለ በግልጽ ፈጦ የወጣበት ነው እንግዲህ ምንድነው እዚህ ጋር በጣም እንመለከት የሚያስፈልገው ነገር አሜሪካ አሁን ላይ አሜሪካ ወደ እግዚአብሔር የመመለስ እድሉን እግዚአብሔር የሰጣት ይመስለኛል ፊቷን ወደ እግዚአብሔር የመመለስ ስለዚህ ትራምፕ
أمريكان ويكدمو كبروان ملسات اللنسيلو يكدمو كبروان مفراتوا يكزيها بيهير يملكوتاوي إرداتا النتنو برات شولاي سايكر هقات شولاي سايكر تمرتبيتات شولاي سايكر كوا بايبل الميمارو بتاقرنو أهون عندان دستيتوش عندان دستيتوش مسعف كدوس عند سابجكت عند سابجكت عندي قبا بتمرت لا عندي قبا والسنوات سلز إيه من دنو سنمل غزي أبير من ألبات أمريكا اللي هدي ساعات فلقا من دنو أهوني هلو نقر أهوني من نايو نقر من ألبات انجري يا أمريكا هزبنو براسو لو هيوة لاي راسو ميو سنو يا أمريكا ودكات كيت جمرة بتلي يما جمرة ودكات مسعف كدو سن كتمرت بيت موت أطوان إذا بيرنك ألتمرت ميسا تبكى تمرت بيت موت أطوان لمسالي أمريكا أغر من دنو أنه يجيبها لكم كمي كهيدو كمتو سويتش عندما نسمعه النادجمو بزوج من دم يسرقون عبزانية مرتبية توج بتشتوش من يتكفتون يشتوش من بربالة أونروتش بالبي توج إنه أبتللك عبزانية إنفرستيوش يشتش عباتوش ناتشوا يكفتون إيه من دم يعمل كتاو هاجريتو مين يهال بمنفساوي هوني تاوست عندنا برتشنا إخزابير دم من يهال الناس أدقاتنا من عمل كتاو زملاء إلى هياله لونج يإخزابير إج جن عون دجمو سن ملكت بأمريكا وست كفات ينجسبت ارقصت يسفابت يبزابت عملكو تسيت عن بقاعد يعلبت كون دقار سيت كسيت كار بيتا كريستيانو سايكارو بقلس اميقابو بات إنا بحق هونو يعني كامنقست حق عدرقو ياركاكو ناس عدكو ياوتاو مبتنو بميل ديموكراسي نو بميل يكزيابيرين لقلنا يشفنا يناكا يكزيابيرين تعلاك انت يفتراو لك هيدا لهم يتبالبت نقرنو متملكتو سلازي يهنن يمكير يمرج عدل يسات اي مسلنيا لدل ميسات اي مسلنيا نقدي وطيتون تمت هاسد بست بنيا بيجي بيانو تشاكو تادر كل الليت لا انقدي مرجعو تكناونو كل الليلة يفايهونا لنسما لن بلن ناس بلن يا لوت اقن بعلم لايت اللك لوت يعمت قلبية أسبال لو قن عندنا قربتها من دتوك مثل لقوا نقر أمريكانوش بوجه بوليسي هاتشو بزول يونتي لاتشو يوجه بوليسي هاتشو يوجه بوليسي هاتشو بزول يونتي لاتشو أمريكان دا هاجر ديموكرات ميهونو ريبابليكات ميهونو واتيبر يهونو من ميهونو يوجه أقوى ماتشو قن عندنا عندنا من ألبات ترامب كتمرتا يا يوكرين راشان تورنت إن ماسكم تناقروا يا يقوى مال بسو أكاهد ندسبه ياسكموا والوي أناوك. إنكدي سون جيزة إنت يمي فتاو يهون على بيجي أسبان.